يكزابير سو كهولت موت كسوس تشنغفا بقالا إرماكيل يمتبال سيت لجيزا عجب چوو عجب چوو عجب چوو كسوس تشنغفا بقالا كسوس تشنغفا ولت والداموتو باتال اكزابير عملا كأمس تعمت بقالا إرماكيل يمتبال سيت لجيستات لمسغانا ودبيت فاقي متال إتالي يسوس أشي أهتاتشن ريسفيتر راهيل تبالالج أهتاتشن تسفا قرطالج منم عينت نگر جعلموال يتدارو قدائي زد أنا 5% درسوال لفرس مالتنا أشي بزي محالوس تج انقا عندك أن دم زمبلا تي في ستغورو قر يانت تي في متا أشي يزانك أن بونتو تمسكرنا برندزي يالج بونتو تمسكرنا برندزي يالج ماهز أني تقورتو اغزيابير وندلج ستة إمبلا ستمسكر يبونتو ماهز أن تقورتو نو يرين دمو دكتر ماهز أنيش عايشة كمن بلوينو يبونتو تقورتو اغزيابير ليس كستات ينبي مسفن عملاق لنم ليجي ستن يالبلا سلج اغزيابير بهودو اسكمتا هتاچم بونتو تبالالج بونتو آو يمتاچو كاديس آبانو يكزابير سو أشي مولد سلم ما تيچل تقرام بس اوسبيتال اوپراسيونو نو سلو تاماز انوا تقرام بس ازيا دي سابا ولد تو ماز انوا نيوتا بال ماغبات اتفلق منبر مكنياتو مولد سلم ما تيچل سنسا زو تقرام بس اوسبيتال ايدج سنسا مجمريا دكتورو بتا ميقبا با دكتور على أشي ازنو على كسا سوري من مادرق على چلم مالن يالت مولد اتچيم لمن ما صنوا تقورتو وتوالا كذا ستصن سيدا مرمروني يونه نغر بيريدي تقورتوالنا مرمروني عليت مرمروني ستل ان مرمرش مالوات راس دستا هيدج ازام كزي بفيت كيزون سلمياقو دكتورو المرمر مالات من بتارغو ترو نو دكتورون غامركوت عليت غامرغي شينتي تمرمر الله مرمر مالكوت عليت أبيت أبيت إيش زين بلاش كعون ناش يهونه نعكر تقبل للتوتا نزاره إيش كذا فرنا بيان جالنا هون تتاوني نالج كذي أنت تللي ستاتنوا تاتجي ستاو تمر مروسي ماتاج أنسا شان تبال كله يثال لجيم جوادي شابا بس وستني أورد موزي ستمتا سلهانا يسبكنو سلهانا سبكالة هانا تقول فو بيكو يباتم እግዚአብሔር ሊሰጣ ስትል ጸለየች ካንተ ጋር ወጣች እግዚአብሔር አምላክ እንደተናገረው እንዳፍቃል ሊሰጣት ለምስጋና አዲስ አበባ ለጌታ ለኢየሱስ ለላይ ላይ ላይ ስሜ ራሄል ይባላል የመጣሁት ከዚሁ ከአዲስ አበባ ነው ሁለት ጊዜ ሞቶብኛል ሶስት ጊዜ ደግሞ ጠንቅፎብኛል ማለት ነገሮች بالت ابو كواچو غيزي فتن فتن يالو تبلاشوبي كذا اغزابير كن رداي بالت ابو كو تسفا بقورتكوس نغر لا اغزابير ينبي املاك درسولنيال اندا مسكونولني باغاتامي تسفا قرطالو تداريم يتبلاشيه نو بزو نو رغورچي تبلاشتوبنيال አኔም 90% ሁሉ በቃ በእግዚአብሔር ላይ ተስፋ ቆርጬ ወደ ሌላ ህይወት እንትን ይያልኩኝ ይያለ ቲቪ ዝም ብዬ ወደ ምሽት ነው የሌላ ነው ጣቢያ መፈልገውና የከፈትኩ የቀያየርኩ ይያለ ቦንቱ ነው ያያዋት ቦንቱ እኔ ማህፀኔ ተቆርጦ ወጥቷልና ሚያምር ወንድ ልጅ አቅፋ ይዛ መጣ እዚህ ስትመሰክራ ይያዩ እህታችን ቦንቱ ትባላለች ቦንቱ አው የመጣችሁ ከአዲስ አበባ ነው የእግዚአብሔር ሰው እሺ መውለድ ስለማትችል ጥቁር አንበሳ ሆስፒታል ኦፕራሲዮን ሆኖ ስለወጣ ማጸኗ ጥቁር አንበሳ እዚህ አዲስ አበባ ሁለቱ ማጸኗ ነው የወጣው አው ባል ማግባት አትፈልግም ነበር ማይ ጎድነስ ምክንያቱም መውለድ ስለማትችል ጸንሳ እዛው ጥቁር አንበሳ ሆስፒታል ሄደች ጸንሳ አው መጀመሪያ ዶክተሩ በጣም ሚግባባት ዶክተር አለ እሺ አዝኖ አለቀሰ ሶሪ ምንም ማድረግ አልችልም ማለኛለች መውለድ አትችይም ለምን ማጸኗ ተቆርጦ ወጥቷላ ك
ከዛ ስጸንስ ሄዳ መርምሩኝ የሆነ ነገር ፔሪዴ ተቋርጧልና መርምሩኝ አለች። መርምሩኝ ስትል አንመረምርሽም አሏት። ራስ ደስታ ሄደች። እዛም ከዚህ በፊት ከይዙን ስለሚያቁ ዶክተሩ አልመረምርም አላት። ምን ብታረጋው ጥሩ ነው? ዶክተሩን ጋማ ረኩት አለች። ጋማ ርጌ ሽንቴን ተመረምራላ መረምርም አልኩት አለች። አቤት አቤት። እሺ ዝም ብላችሁ ከጎናችሁ የሆነ ነገር ተቀብለ ልትወጣ ነው ዛሬ። እሺ ከዛ ፈራና በያንጫለና ውሃውን ጠጣውኝና አለች። ከዚህ አንተ ጸልይ ሰጣት ነው ጠጥቼ ሰጣው ተመርምሮ ሲመጣ ጸነሰሻል ተባልኩኝ። የታለ ጅብጨባ አዲስ አበባ እንዴ? ለካ እውነት ነው እንደሚሆነው። እቺ ልጅ ማህፀኗ ተቆርጦ ከወጣ እኔ ደግሞ መሸከም አይችልም ነው የተባልኩት። እግዚአብሔር ደግሞ ለሷ ይሰጣውን እኔ ማህፀን ይያል አይከለክለኝም ብዬ መጣውኝ ወደዚህ ማለት ነው። መጣው ስመጣ ባጋጣሚ የተገናኘ አንተ ስለሃና ታስተመር ነበር። እንዴት ተገናኘ ብዬ ያንን እንትን እምነት ሆነልኝ ባሰ። ከዛም ስመጣ አምኜ መጣውኝ። እዚህ ጋር ደግሞ ስለሃና ሰማውኝ እምነት ሆነልኝ። ስወጣ ከግቢ አፈር ዝም ብዬ ይዤ ሄድኩኝ። እና እዛ ቤት ያለው ነገር ጥሩ ስላልነበረ ለቤተሰብም ማሳወቅ አልፈለኩኝም። እና ውሃ በጥብጬ እንትን አልጋውን አንስቼ ውሃ አርከፈከፍኩኝ አልጋዬ ስር ማለት ነው። አፈሩን በውሃ በጥብጬ አልጋዬ ስር አልከፈከፍኩኝ። ማሰልጠኛ ነበርኩኝ፣ ወደ ማሰልጠኛ ሄድኩኝ። ከዛ አራት ወር ማለት ጭንገፋ ስለሚያጋጥመኝ አልነገርኩትም። በርግጥ ባለቤቴ ጥሩ ሰው ነው። ነገሮች ግን ባልሆኑ ነገሮች ለምን የሚለው ነገር ሁለታችንም ጋር ስላለቀ ቅሬታ በማል እየተፈጣጠረ መጣና ከዛ በኋላ በቃ አራት ወር ሆነ። አምስተኛ ወር ላይ ሄድኩኝ ህክምና። ጥሩ ሐኪም ነው የሚያየ፣ ስፔሻል ነው። አየ 50-50 ነበር ያለኝ። መሸከም ላይ አይችልም ምናልባት ብሎ ነው እየተከታተለኝ ያለው። እንኳን ደስ አለሽ አለኝ። ለጌታ ለኢየሱስ እንኳን ደስ አለሽ አለኝ። መጣው ለባለቤቴም ነገርኩኝ፣ ለቤተሰቦቼም ነገርኩኝ። አመሰገኑ እግዚአብሔርን፣ ደስ ብሎኛል። ዛሬ ደግሞ ወልጄ ይዤ መጥቻለሁ። ምራኬልን ማን አልሻ ስሟል? ኤምራኬል እግዚአብሔር ሰጠኝ። እግዚአብሔር ሰጠኝ ከስል ጭንገፋ በኋላ ከሶስት ጭንገፋ በኋላ። ስንት ልጅ ይቀራለው? ሶስት ልጆች ይቀሩኛ። አንደኛ ኤዮ ስሙ። ጭንገፋ ማለት ሞራል ሰባሪ፣ ቅስም ሰባሪ፣ ኮንፊደንስ የሚያስጥል ነገ አንድ እህት በኮንፊደንስ ወልዳለው ብላ እንኳን እንዳትተማመን የሚያረግ ክፉ መርዝ ነው። ሁለት ወር፣ ሶስት ወር፣ አራት ወር፣ አምስት ወር ከዛም በላይ ደረሰ ሲባል የሚቀጭ አደገኛ መርዝ ነው። ይሄንን ፋይል ዛሬ እግዚአብሔር ከእጃችሁ ላይ ይወስደዋል። እጃችሁ ከፍ አርጉና ጭንገፋ ተሰበረ በሏል። እሺ፣ በጭንገፋ ምክንያት መውለድ የማይችል ሰው አለ? 7 እስከ 15 ሰዎች ዛሬ ፋይላቸው ይቀየራል። በጭንገፋ ምክንያት መውለድ የማይችል እስቲ ቁሙ፣ ልጸልይላችሁ። 1 2 3 4 5 ህዝብ እኮ ተነሳ። እሺ፣ እጃችሁን ሆዳችሁ ላይ ጫኑ። እሷ አንድ ነው ይዛ መጣችሁ። አንቺ 3 2 4 5 ጭንገፋችሁ ዛሬ ከላያችሁ ላይ ተራገፈ። የጭንገፋ ፋይል ዛሬ ተነቀለ። ልጅ በኢየሱስም ወደዚህ ቤት ይዛችሁ ኑ። እስቲ ይጸናል በሉ። አምጫ ልባርካትሽ። እጃችሁ ከፋር። በኢየሱስም ጭንገፋ ከቤታችሁ ይሰበር፣ ከትዳራችሁ ይሰበር፣ ከስራችሁ ይሰበር። የሚቀጥለው ወር ምስክርነት እዚህ ቤት ይዛችሁ ነው። የልጅ ጭንገፋ፣ የፋይናንስ ጭንገፋ፣ የጤና ጭንገፋ ከቤታችሁ ላይ የተሰበረ ይሆን። በጅብላቴና ላይ ቃል አውጣለሁ፣ በእግዚአብሔር ቤት ትደግ። ጭንገፋ እየሰበረች ትሂድ። በጥበብ በእውቀት በማስተዋል ትደግ። ለቤቱ በረከት ትሁን። አሜን። ተኝታለች።